1927ኛ ቀን ላይ የሚገኘው የሩሲያ ዩክሬን ጦርነት እንደተጋጋመ የቀጠለ ሲሆን አዲስ በተሰማ ዜና ደግሞ ኢራን በመቶዎች የሚቆጠሩ የአጭር ርቀት ተምዘግዛጊ ሚሳኤሎችን ለሩሲያ መስጠቷ ተገልጿል። ከነዚህም ውስጥ ከ200 በላይ የሆኑ ፋትህ 360 የአጭር ርቀት ተምዘግዛጊ ሚሳኤሎች ባሳለፍነው ሳምንት በሩሲያ ካስፒያን ባህር ወደብ መድረሳቸውን የዩክሬን ባለሥልጣናት አስታውቀዋል። ሩሲያ ከኢራን የተበረከቱላትንና እስከ 120 ኪሎ ሜትር መሬት ለመሬት የሚወነጨፉት ሚሳኤሎች በድንበር አቅራቢያ የሚገኙትን ካርኪቭና ሱሚ ከተሞችን ጨምሮ ወሳኝ መሠረተ ልማቶችን እንዳልነበሩ ለማድረግ ልትጠቀምበት ትችላለች በሚል በዩክሬን ወታደራዊ ኃላፊዎች ዘንድ ከፍተኛ ፍርሃት አንዣቧል። በተለይም የዩክሬንና የሩሲያ ወታደሮች በተፋጠጡባቸው የፍልሚያ ቀጠናዎች ያሉ ወታደራዊ ይዞታዎችንና በስትራቴጂካዊዋ ፖክሮቭስክ ከተማ የሚገኙ ኢላማዎችን ለመምታት ሩሲያ ከዚህ በላይ እርዳታ አትሻም ሲሉ ነው የኢራን ሚሳኤሎች በጦርነቱ ስለሚኖራቸው ወሳኝ ሚና ያብራሩት። በአስራዎቹ የሚቆጠሩ የሩሲያ ወታደሮች የፋት 360 ሚሳኤሎችን አጠቃቀም በተመለከተ ኢራን ውስጥ ስልጠና እየወሰዱ መሆኑን ሮይተርስ በነሐሴ ወር መጀመሪያ በሰራው ዘገባ ያሰፈረ ሲሆን አሁን የሚጠበቁት ሚሳኤሎቹ ብቻ ናቸው ብሎ ነበር። በወቅቱም የተባበሩት መንግስታት የጸጥታው ምክር ቤት ቃል አቀባይ ኢራን ሚሳኤሎችን ወደ ሩሲያ የምትልክ ከሆነ አሜሪካ ከኔቶና የቡድን ሰባት አገሮቿ ጋር በመሆን ከባድ የአጸፋ እርምጃ ለመውሰድ መዘጋጀታቸውን ገልጸው ነበር። የኢራን ሚሳኤሎች የዩክሬን ኢላማዎችን በሚገባ ከመምታት ባሻገር ሌላ ከባድ መዘዝ ይዘው መምጣታቸውም እየተሰማ ነው። ይኸውም ሩሲያ ይህን ተገን አድርጋ ረጅም ርቀት ተምዘግዛጊውን ኪንዛል ሃይፐርሶኒክ ሚሳኤል ልትጠቀም እንደምትችል ፋይናንሻል ታይምስ በዝርዝር አትቶ አስፍሯል። ሩሲያ የምትኩራራባቸው አውዳሚዎቹ ኪንዛል ሚሳኤሎች በአየር መቃወሚያ ለመከላከል አስቸጋሪ መሆናቸው ይነገራል። የአሜሪካ የአየር መከላከያ ስርዓት ብቻ ነው ሚሳኤሎቹን ለማክሸፍ ብቁ ስለመሆኑ ዘገባ ያተተው። ኪንዛል ሚሳኤሎች በተለይም በቋፍ ላይ የሚገኙትን የዩክሬን የኃይል መሠረተ ልማቶችን ለማውደም ከፍተኛ ሚና እንዳላቸውም ተነግሯል። ሩሲያ በሰሞነኛ ተከታታይ ጥቃቶቿ ዩክሬን በቀጣዩ ቀዝቃዛው የመኸር ወቅት የሚያስፈልጋትን ግማሽ ያህል ኤሌክትሪክ ኃይል ፍላጎቷን ማውደሟል ቢሏል። የዩክሬን የውጭ ጉዳይ ሚኒስቴር በበኩሉ በኢራንና በሩሲያ መካከል ያለው ወታደራዊ ትብብር ከዩክሬን አልፎ ለመላው ዓለም ከባድ ስጋትን ጋርጧል ቢልም ኢራን በበኩሏ ክሱን ውድቅ አድርጋለች። በሩሲያ ዩክሬን ጦርነት ተፋላሚ ኃይሎችን በመሳሪያ መደገፍ አሁናዊ ቀውሱን የሚያባብስ፣ የተኩስ አቁም ስምምነቱን የሚያስተጓጉል ኢሰብአዊ ድርጊት በመሆኑ ኢራን ከዚህ መሰል ድርጊት መቆጠብ ብቻ አይደለም በግጭት ውስጥ ያሉ ወገኖችን መሳሪያ የሚያሳጠቁ ሀገራትን እኮንናለው ሲል የኢራን መንግስት አስታውቋል። ምንም እንኳን የዩክሬን ባለሥልጣናት ሩሲያ ከኢራን ሚሳይሎችን ተረክባለች ቢሉም አይዞሽ ግፊ የሚሏት ምዕራባውያን አገሮቿ ግን ይህን በይፋ ማረጋገጥ አልቻሉም። የአሜሪካው ብሔራዊ ደህንነት ምክር ቤት ዋሽንግተን ሪፖርቱ እንደደረሳት አስታውቆ አስፈላጊውን ምላሽ ለመስጠት ከወዳጆቿ ጋር እየተሰናዳች መሆኑን ገልጿል። አሜሪካ ኢራን በዚህ ድርጊቷ ከባድ ቅጣት ይጠበቃታል ስትል መዛቷንም ኒውዮርክ ታይምስ ዘግቧል።